بسم أب وولد ومنفس قدوس أهدو أملاك آمين سنكسار زورها سني أسرا خلت عند أملاك بهنا بأب بول بمنفس قدوس سني أسرا خلت بزتلت يكبر أي ملاك تلقى يملاكو يميكايلي يمتاسب يوم بعد يكبرالو يميكبر بيت المكنيات اندينو اسكن دريا بمتبال كتما أقلا وبادرا يتبالت نجس ينجس بدري موسلج زوحالي بامي بالكو كبسم ياسراتو تالاب مكراب نبرنا بيامتو ساني بجبا باسرا خلت تقن بزيا مكراب هزبو تسبسبو تالاق بال يادرغو نبر بزيا مكراب است زوحالي ميلو تالاق ينهاس تاوت نبرنا بحالو بامي كبر بتلت بزو فريدياوشين ياردولت نبر عبال اسك دروسم اسك تشوم بزمن درس لزياد اوت انديس يادرغو نورو يهم سوست متو عمت همرت تفتصمو بارت نيومت عمت وست نبر عبال اسكدروس بس كند ريا كتما لكا ببس النابتش ومجزي صادق وستن دنيوسن بنقسا جزي يكرستنا حيمانوس لتسفافات يعني انتعوت لي سبرو وردو سالة وسكو عدوت سوتو كالاكالوت انديهم معلوت انيا بزيبوتا ايهن انبال ماكبرن لم دينال انهو كنا تبافيت أسرى سمثلك أنا باباسات الفوال يهن اندما داتشننم على وطبنم على وطبنم عالو أبال اسكدروسكين قسيت أتشو أستماراتشو ستاتو تشاتشونم بقلت اندي بلو أستماراتشو إيهت آوت يمماي قدانا يمماي تأكمنو إرسونم يمي عملك سيطاناتن يعمل كاتشوال مكريانس بتسامو كادمون دينا برادرگي إيهنن بحال إسرع الله چوالو إيهوم عواتاتون اندين سابرو مكرابونم اندين نامبرككونا بكبرة ملعاك بملعاك تالقا بمكيال سنبيتي كريستيان عدرگن اندين سيمونو نيام إيه تالق بحال إسرع اللن يميردوتنم لاموچنا بغوج لدهنوچنا لطوماداريوج لشكرانيوچن بكبرو ملعاك سم مقبي هونو ارسو باقزيابير زند بالموالنتن يالو سلاحوانا سلانيا يمان ديالنا ايهنن انبلو بازي باقو مكر اسو دداتشو ان ارسوم تازازو اللات كازيان بوغالا يانن مكراب عدسو بازي باكبارا ملاقاكا يملاق تالاقا ميكايل سم بيتي كريستيانا درقود بازي چم ملات اكباروات ارسوام يتاقو قشنات اسلامو چم مسكن اگسو بزمن نورا كازيا بوحالا افر رسوات لهم بقال تسرا اسك زاريم سانتو ينورال داقمنيا بزي چلت اگزيهابير يملاق تالقا قدوس ميكايلن بنقدو وست بملاق تولو لاي ببزو كبر شوامو لهم يكبر ملاق كبر يقبونا بقيتا چنفيت سلا سو لجوتشنا سلا فترتاتم كلو يلمنال يمالد يعلم يزي يكبرا يملاك تالقا ميكايل تامراتو بزوشناتشو كالنرسوم عندو إيهنو اكزيهابيرن يميفرا عند سو نبر نرسوم يكبرا يميكايلن يبعالو متاسبيا فيوورو باسرا قلتانيو كان يلقونم بسانينا بهديار ور عبلتو يكبر نبر بغورة بيتون رخها هي ليلو عند بحلت أجاسو نبار يهن نجزيها بيرن يمي فراونسو يكبرا ملعاك يمي كايلن بقال بميادر قبات كزي يتقالونا يهكال لو نبار لديهن وجه سلا مراراتهم يزباب بثبت نبار يهوتو زمانم تفتصمو يمي موتبتنا كازيه كحالا في عالم دي كامم يميارف بالكزي سيكارب يكبر ملاك ميكايلن يبعلو متاسبيا تادر جزند مزوات سجم تهون جند مشتون عززاد هزيان بوهالا عرفنا جنزو كبروت مشتوم تنسانة برج يمولجوام جزيم درسو مد يعزاد بتالله تنكتوست سالتشم اندي بلاز اللهج يكزيابير ملاقكو خوي رارا اللهي برسو زندي بالموالناتنا اللهنا بكزيابير زندي سلاني لمن اللهي يهنن بالشكزي
በቤቷ ውስጥ ብርሃን በራ። ከችግርም ዲያነች መልኩ ውብ የሆነ ወንድ ልጅንም ወለደች። እግዚአብሔርንም መልእክተኛ ቅዱስ ሚካኤል ከሰማይ ወርዶ ሕፃኑን እንዲህ ብሎ ባረከው። ርኅራኄ የሌለውን የዚህን ባለጸጋ ገንዘብና ሀብት ጥሪቱንም ሁሉ ይህ ሕፃን እንዲወርስ እግዚአብሔር አዝዟል። ባለጸጋውም በቤቱ ባልጋው ላይ ሳለ ጌታ ጆሮውን ከፍቶለት ይህንን ነገር ከመልአኩ ሰማ። ይህንንም በሰማ ጊዜ ታላቅ ሐዘን ደረሰበት። ሕፃኑንም የሚገድልበትን ምክንያት ይፈልግ ጀመር። ነገር ግን ክብር ይገባውና ጌታ ይጠብቀው ነበር። ከዚያም በኋላ ያ ባለጸጋ ምክንያት አዘጋጅቶ የሚያገለግለኝ ልጅ ይሁነኝ ዘንድ ልጅሽን ስጭኝ፣ እኔም እየመገብኩና እያለበስኩ አሳድገዋለሁ፣ ላንቺም 20 ወቂት ወርቅ እሰጥሻለሁ አላት። ይህንንም ነገር ከባለጸጋው በሰማች ጊዜ ስለ ችግሯ እጅግ ደስ አላት። ልጇንም ሰጠችው። እርሱም 20ውን ወቂት ወርቅ ሰጣት። ልጇንም ወሰደው። የምሻው ተፈጸመልኝ ብሎ ደስ አለው። ከዚያም በኋላ በልጁ ቁመት ልክ ሳጥን አሰርቶ ሕፃን በሳጥኑ ውስጥ አስገብቶ ዘጋበት። እስከ ባህርም ተሸከመው። ወስደው በባህር ጣሉት። ክብር ይገባውና በጌታችን ፍቃድ ያ ሳጥን ሳይሰጥም ከዚያች ሀገር የ20 ቀን መንገድን ያህል ርቃ ወደምትገኝ ወደ አንዲት ሀገር ወደብ እስከሚደርስ ባህሩ ላይ ተንሳፈፈ። በባህሩም አካባቢ በጎቹን አሰማርቶ የሚጠብቅ አንድ ሰው ነበርና ሳጥኑን በውሃ ላይ ተንሳፎ አየው። እርሱም ከባህሩ አውጥቶ ወደ ቤቱ ወሰደው። ይህንንም ሳጥን እንዴት እንደሚከፍተው ያስብ ጀመር። ይህንንም ሲያስብ ወደ ባህሩ ይሄድ ዘንድ ጌታችን በልቦናው ሀሳብ አሳደረበት። ወዲያውኑም ተነስቶ ወደ ባህሩ ሄደና አንድ አሳ የሚያጠምድ ሰው አገኘ። አሳጥማጁንም መረብህን በእኔ ስም ጣል፣ ለዚያውም አሳ ዋጋውን የአሳውን ዋጋ እሰጥሃለሁ አለው። አጥማጁም እንዳለው አደረገ። ያን ጊዜም ታላቅ አሳ ተያዘ። ዋጋውንም ሰጥቶ አሳውን ተቀበለ። አሳውንም ይዞ ወደ ቤቱ ሄደ። ለራትም ይጠፍሰው ዘንድ አረደው። በሆዱም ውስጥ መክፈቻ አገኘ። በልቡም ይህን ሳጥን የከፈተው ይሆን አለ። በሳጥኑ ቀዳዳም ባስገባው ጊዜ ፈጥኖ ተከፈተ። በውስጡም ይህን ታናሽ ብላቴና አገኘ። ልጅ የለውም ነበርና ታላቅ ደስታ ደስ አለው። ጌታችንንም አመሰገነው። ሕፃኑንም በመላእክም በመልካም አስተዳደግ አሳደገው። ሕፃኑም አድጎ ጎልማሳ ሆነ። ከብዙ ዘመናት በኋላ ያ ባለጸጋ ተነስቶ ወደዚህ አገር ሄደ። በመሸም ጊዜ ወደ በግ ጠባቂው ደጅ ደረሰ። በግ ጠባቂውን እስከ ነገ የማድርበት ማደሪያ ባንተ ዘንድ እንገናኝ፣ ክራዩንም እሰጥሃለሁ አለው። በግ አርቢውም እንዳልክ ይሁንና እደር አለው። ባለጸጋውም በዚያ አደረ። እራት በሚቀርብበት ጊዜ ሕፃን ባህራን ብሎ ጠራው። ባለጸጋውም ሰምቶ ልጅህ ነውን ብሎ ጠየቀው። በግ ጠባቂውም አዋን ታናሽ ሕፃን ሆኖ ሳለ ከባህር አግኝቼዋለሁና እግዚአብሔር የሰጠኝ ልጅ ነው አለው። ባለጸጋውም በምን ዘመን አገኘኸው አለው። እርሱም 20 ዓመት በፊት ብሎ መለሰለት። ያን ጊዜም እርሱ ወደ ባህር የጣለው መሆኑን አውቆ እጅግ አዘነ። በማግስቱም ጎዳናውን ሊጓዝ በተነሳ ጊዜ ሰይጣናዊ ምክንያት አመካኝቶ በግ ጠባቂውን እንዲህ አለው። እገሊት ወደምትባል አገር በቤቴ የረሳሁት ጉዳይ ስለአለ እንዲልከው ልጅህን ትሰጠኝ ዘንድ እሻለሁ። እኔም የድካም ዋጋውን 20 ወቂት ወርቅ እሰጥሃለሁ አለው።
የብላት የነውንም አባት ስለ ገንዘቡ ደስ ብሎት ልጁ ባህራንን ሰጠው። እንዲህም ብሎ አዘዘው፣ ልጄ ባህራን ይሄ የከበረ ሰው ስለ ጉዳዩ ወደ ቤቱ ይልክ ዘንድና ወደ ቤትህም በሰላም ትመለሳለህ አለው። ባህራንም አባቴ ሆይ እሺ፣ በጎ ያዘዝከኝን ሁሉ አደርጋለሁ አለ። ያን ጊዜም ባለጸጋው ወደ መጋቢው እንዲህ ብሎ ደብዳቤ ጻፈ። ይችን ደብዳቤ በምታነባት ጊዜ ደብዳቤዋን ይዞ የመጣውን ገድለህ በጉድጓድ ውስጥ ጣለው፣ ማንም አይወቅ። በመካከላቸውም የሚተዋወቁበትን መልእክት ጽፎ አሸጋት፣ ለባህራንም ሰጠው። ለመንገዱም የሚሆነውን ስንቅ ሰጠው። ባህራንም ተነስቶ ጉዞውን ጀመረ። ሲጓዝም ሰምቶ የአንዲት ቀን ጉዞ ሲቀረው እነሆ የመላእክት አለቃ የከበረ መልአክ ቅዱስ ሚካኤል በንጉሥ ጭፍራ አምሳለ በነጭ ፈረስ ላይ ተቀምጦ፣ አንተ ጎልማሳ የያዝከው ምንድን ነው አለው። ወደ ገሌ አገር ወደ ቤቱ ለማድረስ ከአንድ ባለጸጋ የተጻፈች መልእክት ናት አለው። ያችን ደብዳቤ አሳየኝ አለው። እርሱም ስለፈራ ሰጠው። በዚያን ጊዜም የከበረ መልአክ ቅዱስ ሚካኤል ያችን የሞት መልእክት ደመሰሳት። በእርሷ ፈንታም በንፋሐሴት ለውጦ እንዲህ ብሎ ጻፈ። ይችን ደብዳቤ ይዞ ለመጣ ባህራን ለሚባል ሰው ይቺ ደብዳቤ ደርሳ በምትነበብበት ጊዜ ልጄ እገሊትን አጋቡት፣ በውስጥና በውጭ ያለ ንብረቴንና ጥሪቴን ወንዶችና ሴቶች ባሮዎችን ጠቅላላ ንብረቴንም አውርሸዋለሁና የፈለገውን ሊያደርግ ስልጣን ሰጥቸዋለሁና እኔን አትጠብቁኝ። እኔ ብዙ እዘገያለሁ። የእኔ ሹም እገሌ ሆይ በእኔና በአንተ መካከል ይቺ መልእክት እንኋት። ከዚያ በኋላ አሽጎ ለባህራን ሰጠውና ወደ ባለጸጋው ቤት ሄደህ ይችን ደብዳቤ ለሹሙ ስጠው። በጎዳናም እኔ እንደተገናኘሁህ አትንገረው፣ እንዳይገድልህም ይህን የሞት ደብዳቤ ለውጬዋለሁ አለው። ባህራንም እሺ ጌታዬ፣ ያዘዝከኝ ሁሉ አደርጋለሁ አለ። ባህራንም ወደ ባለጸጋው ቤት በደረሰ ጊዜ ያችን ደብዳቤ ለሹሙ ሰጠው። ባነበባትም ጊዜ በመካከላቸው ያለውን ምልክት አገኘ። አስተውሎም እርግጠኛ እንደሆነ አወቀ። ከዚያም በኋላ ለባህራን ሰርግ አዘጋጅቶ እንደሚያገባ በቤተ ክርስቲያን ስርዓተ በተክሊል የባለጸጋውን ልጅ አጋቡት። 40 ቀን ያህልም ደስታና ሐሴት እያደረጉ ኖሩ። ከዚያም በኋላ ባለጸጋው ከሄደበት በመመለሻው ጊዜ ሆኖ በደስታ የሆነውን የመሰንቆና የነኢዝራ ድምፅ ሰምቶ ይህ የምሰማው ምንድን ነው ብሎ ጠየቀ። እነርሱም ስሙ ባህራን ለተባለ ያንተን ደብዳቤ ላመጣ ጎልማሳ ሰው ልጅህ እገሌትን አጋቡት። እነሆ ለ40 ቀናት በሰርግ ላይ ነው። ገንዘቡንና ጥሪትህን ሁሉ ወንዶችና ሴቶችን ባሮችን አንተ እንዳዘዝክ ሰጥተውታል አሉት። ይህንን በሰማ ጊዜ ደንግጦ ከፈረሱ ላይ ወደቀ፣ በድንገትም ሞተ። ባህራንም በጎ ስራዎችን የሚሰራ ሆነ። የተገለጸለትና ከመግደል ያዳነው የመላእክት አለቃ የከበረ መልአክ ሚካኤል እንደሆነ ሊገድለው የሚሻውን የባለጸጋውን ጥሪቱን ሁሉ ያወረሰውም እርሱ እንደሆነ ተረዳ። የዚህንም የከበረ መልአክ የመላእክት አለቃ ቅዱስ ሚካኤልን መታሰቢያው በየወሩ ያደርግ ጀመር። ቤተ ክርስቲያንም ሰራለት። የቅዱስ ሚካኤልንም ስዕሉን አስሎ በቤተ ክርስቲያን ውስጥ አደረገው። ከእርሱም ብዙዎች ድንቆች ታምራቶች ተገለጡ። ባህራንም ቅስና ተሾሞ እስከ ዕለተ ሞቱ በዚያች ቤተ ክርስቲያን ውስጥ የሚያገለግል ሆኖ ኖረ። በዚህ በከበረ የመላእክት አለቃ ቅዱስ ሚካኤል አማላጅነት ከእናትና ከአባቱ ከልጆቹም ጋራ የዘላለም ሕይወትን ወረሰ። መድኃኒታችን በተነሳበትም ቀን ይህ ክቡር መልአከ ቅዱስ ሚካኤል ከውስጠኛው መጋረጃ ውስጥ ገብቶ
በክብር ባለቤት ፊት እንዲህ እያለ ይለምናል። እውነት ስለሆነ ቃል ኪዳንህ በምድር መታሰቢያዬን የሚያደርጉትን ትምርልኝ ዘንድ ፈጣሪዬ ሆይ እኔ አገልጋይህና መልእክተኛህ ከቸርነትህ እለምናለሁ። አንተ መሐሪና ይቅር ባይ ነህና። የክብር ባለቤት ጌታችንም እንዲህ ብሎ ይመልስለታል። የመንፈሳውያን ሰማያውያን መላእክት አለቃቸው ሚካኤል ሆይ መታሰቢያህን የሚያደርገውን ሁሉ መሸከም እንደምትችል ከሲኦል ሶስት ጊዜ በክንፎችህ ተሸክመህ እንድታወጣ እንሆ እኔ አዝዤሃለሁ። ይህንንም ቃል በሰማ ጊዜ እጅግ ደስ ብሎት የበዓሉን መታሰቢያ ከሚያደርጉት በክንፎቹ ተሸክሞ የእሳቱን ባህር አሳለፋቸው። እነርሱም ከብቻው ጌታ በቀር የሚቆጥራቸው የለም። ስለዚህም የዚህን ታላቅ የከበረ የመላእክት አለቃ ሚካኤልን የበዓሉን መታሰቢያ ለማድረግ መታገል ይገባናል። እርሱ ከሰይጣን ወጥመድ ያድነን ዘንድ በዘመናችን ሁሉም ይጠብቀን ዘንድ ኃጢአታችንንም ያስተሰርይ ዘንድ መከራችንንም ያርቅልን ዘንድ የምድራችንንም ፍሬ ይባርክ ዘንድ ፈቃዱንም ለመስራት ይረዳን ዘንድ ከኛ ወገን የሞቱትን እረፍት ነፍስ ይሰጥ ዘንድ ወደ መንገድ የሄዱ አባቶችና ወንድሞቻችን ወደ ቤቶቻቸው በሰላም በጤና ይመልሳቸው ዘንድ በመካከላቸውንም ፍቅር ያደርግልን ዘንድ እስከ መጨረሻይቱም ህቅታ ድረስ በቀናች ሃይማኖት ያጸናን ዘንድ በእግዚአብሔር ፊት ስለኛ ይለምናልና። የክርስቶስ ወገኖች የሆኑ መኳንንቶቻቸውንም ጠብቆ በወንበሮቻቸው ላይ ያጸናቸው ዘንድ የሳቱትንም ወደ ቀናች ሃይማኖት ይመልሳቸው ዘንድ ለእግዚአብሔር ምስጋና ይሁን። እኛንም በዚህ መላእክት አማላጅነት ይማረን ለዘላለሙ አሜን። አርኬ ሰላም ለሚካኤል የመሐሪ ኦቱ ወተአዝአዚ ለስብአ በደበ ሰናይቱ ለቀርነ ዝንቱ መልአከ በድምአ ነፍሃቱ በከመኮነ ቀዳሚ ወስተ ሰማዕተ እርገቱ ለእግዚአብሔር ይከወነ ዳግመ ምጽአቱ። ዳግመኛም በዚች ቀን እግዚአብሔርን የሚፈራ አስተራኒቆስ የሚስቱ የቅድስት አፎሙያ የእረፍቷ መታሰቢያ ሆነ። ይህም ሰው በየወሩ ሶስት በዓላቶችን እያከበረ ኖረ። እኒህም ክብር ይገባውና የጌታችን የኢየሱስ ክርስቶስ የልደቱ መታሰቢያ በየወሩ በ29፣ የእመቤታችን የቅድስት ድንግል ማርያም በዓል መታሰቢያ በየወሩ በ21፣ የከበረ የመላእክት አለቃ የሆነ የቅዱስ ሚካኤልን በዓል መታሰቢያው በየወሩ በ12ኛው ቀን ናቸው። የሚሞትበትም ጊዜ ሲቀርብ እርሱ ሲሰራው የነበረውን ምጽዋት ይልቁንም እኒህን ሶስቱን በዓላት እንዳታስተጓጉል ሚስቱን ቅድስት አፎሙያን አዘዛት። እርሷም የከበረ የመልአኩ የቅዱስ ሚካኤልን ስዕል ያስላት ዘንድ ባሏን ለመነችው። እርሱም አሰርቶ ሰጣትና በቤቷ ውስጥ በክብር አኖረችው። ባሏም ካረፈ በኋላ ባሏ ያዘዛትን መስራት ጀመረች። ሰይጣን ግን ቀናባት። በመብለትም ሴት መነኩሴት ተመስሎ ከእርሷ ጋር ተነጋገረ። እንዲህም አላት፣ እኔ ያዝንልሻለሁ እራራልሻለሁም፣ ገንዘብሽ ሳያልቅ የልጅነትሽንም ወራት ሳያልፍ አግብተሽ ልጅ ትወልጅ ዘንድ እመክርሻለሁ። ባለሽም መንግስተ ሰማያትን ወርሷል፣ ምጽዋትም አይሻም። አፎሙያም እንዲህ ብላ መለሰችለት፣ እኔ ከሌላ ሰው ጋራ ላልገናኝ በእግዚአብሔር ፊት ቃል ኪዳን አድርጌያለሁ። እርግቦችና መንጢጦችም እንኳን ሌላ ባል አያውቁም። በእግዚአብሔር አርያ ከተፈጠሩ ሰዎች ይህ ሊሆን እንዴት ይገባል? ምክሩንም ባልሰማች ጊዜ አርያውያኑ ለውጦ በላዋ ጮኸባት። እንዲህም አላት፣ እኔ በሌላ ጊዜ መጣለሁ። እርሷም የከበረ የመልአኩ የሚካኤልን ስዕል ይዛ አሳደደችው። ከዚያም በኋላ ሰኔ 12 የከበረ የመልአኩን
የቅዱስ ሚካኤልን በዓል በሚከበርበት ዕለት እርሷም የበዓሉን ዝግጅት ስታዘጋጅ ሳለች ብርሃናዊ መልአክ መስሎ መጣ። አፈሙያ ሆይ ሰላም ላንቺ ይሁን። እኔ የመላእክት አለቃ ቅዱስ ሚካኤል ነኝ። ጌታ ወደ አንቺ ልኮኛልና እርሱም ይሄንን መመጾትሽን ትተሽ ለአንድ መምናን ሚስት ትሆኝ ዘንድ ጌታ አዝዞሻል። ባል የሌላ ሴት መልህቅ የሌለውን መርከብ እንደምትመስል እወቂ። እንደ አብርሃምና ያዕቆብ እንደ ዳዊትም እንደነርሱ ያሉ ብዙ ሴቶችን እንዳገቡ እግዚአብሔርንም ደስ እንድታሰኙት ከብሉይ ኪዳን መጽሐፍት ጥቅሶችን ያመጣላት ጀመር። ቅድስት አፎምያም መልሳ አንተ የእግዚአብሔር መልአክ ከሆንክ የመስቀል ምልክት ካንተ ጋራ ወዴት አለ? የንጉስ ጭፍራ የሆነ ሁሉ የንጉሱን ማህተም ሳይዝ ወደ ሌላ ቦታ አይሄድምና አለችው። ሰይጣኑም ይህንን በሰማ ጊዜ መልአኩ ተለወጠና አነቃት። እርሷም ወደ ከበረ መልአክ ወደ ቅዱስ ሚካኤል ጮኸች። ወዲያውኑም ደርሶ አዳናት። ያንንም ሰይጣን ይዞ ይቀጠቅጠው ጀመር። ሰይጣኑም ጮሆ ማረኝ ያለ ጊዜ አታጥፋኝ፣ እግዚአብሔር እስከ ዓለም ፍጻሜ ታግሶናልና እያለ ለመነው። ከዚያም ተወውና አባረረው። የከበረ መልአክ ቅዱስ ሚካኤልም እንዲህ አላት፣ ብፁዕት አፈሙያ ሆይ ሄደሽ የቤትሽን ስራ አዘጋጂ። አንቺ ዛሬ ከዚህ ዓለም በሞት ትለያለሽና እነሆ እግዚአብሔር ዓይኔን ያላየውን ጆሮዬንም ያልሰማውን በሰው ልብም ያልታሰበውን አዘጋጅቶልሻል። ይህንንም ብሎ ሰላምታ ሰጣት፣ ወደ ሰማያትም አረገ። የበዓሉንም ዝግጅት እንደሚገባ ከፈጸመች በኋላ ወደ ኤጲስቆጶስና ወደ ካህናቱ ሁሉ ላከች። ወደ እርሷን በመጡ ጊዜ ለድህኖችና ለጦማዳሪዎች ይሰጧቸው ዘንድ ገንዘቧን ሁሉ አስረከበቻቸው። ከዚያም በኋላ ተነስታ ጸለየች። የከበረ የመልአኩ የቅዱስ ሚካኤልንም ስዕል አንስታ ታቅፋ ሳመችው። ያን ጊዜም በሰላም አረፈች። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎታ ይማረን። የዚህም የከበረ መልአክ የቅዱስ ሚካኤል የረድኤቱ ኃይል ሁላችን ክርስቲያኖች ወገኖች ጋር ይጠብቀን ለዘላለሙ አሜን። አርኬ ሰላም ላፈሙያ ዝሙአቶ ለመስቴማ በቃለ ትመየን ተሰቦ ተቃውማ በዛቲለት በከመ አድማ ስዕሎ ለሚካኤል እንዘ ታነበረ በፍጹማ ወስተ ዘላለም እረፍተ ፍልሰት እመጽማ። በዚችም ዕለት ለአባቶች ሊቀነ ጳጳሳት ስድስተኛ የሆነ የእስክንድርያው ሊቀነ ጳጳሳት አባ ዮስጦስ አረፈ። ይህም የከበረ አባት ከእስክንድርያ አገር ሰዎችም የተማረ አዋቂ ሰው ነበር። እርሱም ከእናትና አባቱ ከሌሎችም ብዙዎች ሰዎች ጋራ የክርስትና ጥምቀትን ወንጌላዊ ማርቆስን አጠመቀው። ከዚያም በኋላ አናጉስጢነት ሾመው። ከአናጉስጢነትም በኋላ ዲቁና ሾመው። በቅዱስ አንያኖስ ዘመን እያገለገለው የቤተ ክርስቲያንን በቅዱስ አንያኖስ ዘንድ እያገለገለው የቤተ ክርስቲያን መጽሐፍትን በመማር አደገ። ሕዝቡንም ሁልጊዜ ይመክራቸውና ይገስጻቸው ያስተምራቸውም በቀናች ሃይማኖትም ያጸናቸውም ነበር። አባ አብራዮስም ባረፈ ጊዜ ያለ ፍቃዱ ወሰደው፣ በእስከንድሪያ ከተማ ሊቀነ ጵጵስና ሾሙት። በግብፅ አገር ያለች ቤተ ክርስቲያንንም በመልካም አጠባበቅ እንደሚገባ ጠበቃት። በወንጌላዊ ማርቆስ ወንበርም 12 ዓመት ከኖረ በኋላ በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱን ከኛ ጋር ትኖር ለዘላለሙ አሜን። አርኬ ሰላም ለዮስጢዮስ ማርቆስ ዘአጥመቆ ምስለ አቡሁ ወአሙ በአስተላጽቆ
رحيقو بنزعها وبقدسنا لهيقو بزعتي لات زعلبو نافقو بدرو فزما وأسهلتا صحاقو بزيتش ملت لعباتوش ليك أنا باباسات سلسا سبع تنيا يهونو يسكن دي رياليك أنا باباسات أبا كيرلوس عرفا كارسو أسقدمو ينبرا أبا قبرا كريستوس بعرفا جزي يبوسكو برساتنا يهازا بالاقوج تسمعمتو يهز بالاقوج تسمعمتو ودي أسكتيس ودي أبا مكارس كريام ودو لذي سلا كبارة شوماتم يمي كباون يمرمرو ولا توار يحل نورو بابا يوانيس حاج على قدام يتنبيت منفس يعدير بسمو قبرة يسوس يمي بال عندي سونا بار لرسوم يكزيابير ملاف تقلت اللات عندهم معلو لأي بوسكو بوساتو لذي سلا كبارة شومات يمي كباو سمو سمو قاريجي يمي بالا بمكاكلات شوالنا አትዘኑ በላቸው አለው። ያን ጊዜም ቅዱስ ገብረ ኢየሱስ ይህንን ነገር ነገራቸው። ከዚያም በኋላ ይህንን አባት ይዘው ያለ ፈቃዱ በወንጌላዊ ማርቆስ ወንበር ላይ ሊቀ ጵጵስና ሾሙት። እርሱም እጅግ አዋቂ ነበርና በሹመቱ ዘመን ቤተ ክርስቲያንን ደስ ተሰኘች። ኤጲስቆጶሳትን ቀሳውስትንና ዲያቆናትን ሾሞ ብዙዎችን አብያተ ክርስቲያናትንም አደሰ። ከዚያም በኋላ ለኢትዮጵያ ሀገር አንድ ኤጲስቆጶስ አንድ ጳጳስ ሾመ። በእውቀቱና በደግነቱ እጅግ ደስ ተሰኙበት። ብዙዎችን ከክፉ ስራ ወደ በጎ ስራ መልሷቸዋልና እግዚአብሔርንም የሚፈሩ ሆነዋልና በበጎ ስራም ጸንተዋልና። ለንጉሱ እንዲህም ለመኳንንቶቹ ብዙ ሚስቶች ነበሯቸውና እርሱ ስለ አስተማራቸውና ስለ ገሰጻቸው ሚስቶቻቸውን አሰናብተው እንዲህ ህጉ በእያንዳንድ ሴት ጸኑ። የከበረ አባ ቄርሎስም 11 ዓመት ከሶስት ወር ተኩል ሲፈጸምለት ስጋውንና ደሙን ተቀብሎ በሰላም አረፈ። ስጋውንም ወደ አስቀጥስ ገዳም ወደ አባ መቃርስ ደብር ተሸክመው ወስደው ከከበሩ ሊቀነ ጳጳሳት አጽም ጋር አኖሩት። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ አባት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። አርኬ ሰላም እብለ ለቄርሎስ ሊቀ ጵጵስናሁ ዘኮነ በትንቢተ ብእሲ ጻዲቀ ለዘመአምረ እመስብሐተ ዓለመ ርሆቀ በእውዚ ቃሉ ለምለሙ ሐጽቁ ለምለሙ አጽቀ ወበትምህርቱ ነበሩ ወለሐቁ ደቂቀ። ዳግመኛም በዚች ዕለት የተባረከና የተመሰገነ በሰማያት ያለ ምስጢርን ያየ የኢትዮጵያ ንጉሥ ላሊበላ የረፍቱ መታሰቢያ ሆነ። ይህንንም ቅዱስ ወላጆቹ በወለዱት ጊዜ እግዚአብሔርን በመፍራትና በበጎ ሥራ ሁሉ አሳደጉት። አድጎ አካለመጠን ባደረሰ ጊዜ ታላቅ ወንድሙ ንጉሥ ቀናበት። መልእክተኛውንም ልኮ ወደ እርሱ አስመጣው። ምክንያቱም ሽቶ ከሶስት ሰዓት እስከ 7 ሰዓት እንዲገርፉ ታዘዘ። ከዚያም በኋላ በፊቱ እንዲያቆሙ ታዘዘ። ባቆሙትም ጊዜ የደረሰበት ጉዳት እንደሌለ አይተው ንጉሱና መኳንንቶቹ ሁሉ አደነቁ። የእግዚአብሔር መልአክ ከግርፋቱ ሰውሮታልና። ከዚያም በኋላም ወንድሙ ንጉስ ባንተ ላይ ስላደረኩት ክፉ ስራ ወንድሜ ሆይ ይቅር በለኝ ብሎ ለመነውና እርስ በርሳቸው ታረቁ። ከዚያም በኋላም የእግዚአብሔር መንግስት አወረሰው። መንግስትንም በያዘ ጊዜ እግዚአብሔርን በሚያገለግልበት ስራ በርታ፣ ሁልጊዜም ለድሆች ለምስኪኖችና ለችግረኞች ይመጸውት ነበር። ክብር ይገባውና ጌታችንም የፍቅሩን ጽናት ባየ ጊዜ የእግዚአብሔር መልአክ ተገለጠለት። ወደ እርሱም ወደ ሰማያት አወጣው። አስሩን አብያተ ክርስቲያናትም እንዴት እንደሚሰራቸው አሳየው። እነርሱም ስራቸው የየራሳቸው የሆነ ልዩ ነው። ተመልሰውም መንፈስ ቅዱስ እንዳራቀቀው
በአስደናቂ ጥበብ አነጻቸው። እኒህንም አብያተ ክርስቲያናት አነጾ በፈጸመ ጊዜ መንግስቱን ለወንድሙ ልጅ አወረሰ። ከዚያም በኋላ ክብር ይገባውና ጌታችን ኢየሱስ ክርስቶስ በብርሃነ ሰረገላ ተቀምጦ የሚያስፈራ መብረቅን የተጎናጸፈ አለአፍት ሰራዊቶቹን ዙሪያውን ሆነው ወደ እርሱ መጥቶ እንዲህ አለው፣ ወዳጄ ላሊበላ ሆይ ሰላም ይሁንልህ። እኔ በማይታበል ቃሌ እነግርሃለሁ፣ ማደሪያህ በክብር ሁሉ ከከበሩ 12 ሐዋርያቶች ጋራ ይሁን። በጸሎትህና በቃል ኪዳንህ ለሚታመን እምነቱ እንደ ጴጥሮስና ጳውሎስ ደግሞ ደም መፍሰስ ይሆንለታል። በቃል ኪዳንህ ለሚታመን እምነቱ እንደ ጴጥሮስና ጳውሎስ ደም መፍሰስ ይሆንለታል። ወደ ቤተ መቅደስህም የሄደ በኢየሩሳሌም ወዳለው ቤተ መቅደስ እንዲሄደ ይሆንለታል። መቃብርህንም የተሳለመ የስጋዬን መቃብር እንዲተሳለመ ይሆንለታል። በአመታቱ ወሮች ሁሉ የተራቦትን እያጠገበ የተጠሙትንም እያጠጣ መታሰቢያን ለሚያደርግ እኔ የተሰወረ መና እመግበዋለሁ፣ የሕይወት ጽዋንም አጠጣዋለሁ። በመታሰቢያ ቀንም እጣን ወይም ስንዴ የሚያገባውን እኔ በኢየሩሳሌም ሰማያዊት በውስጠኛው መጋረጃ አስቀምጬ ከተቆረሰው ስጋዬ አቆርበዋለሁ። በአማላጅነትህም እየታመነ የገድልህና የቃል ኪዳንህን መጽሐፍ የሚጽፈውን ያንተን ስም በተጻፈበት ቦታ እኔ ስሙን እጽፈዋለሁ። በፍጹም ልቡ ለሚያምን ይህን የማይታበል ቃል የተናገርኩ ሕያው እግዚአብሔር ልጅ እኔ ኢየሱስ ነኝ አለው። ላሊበላም ይህን ቃል ኪዳን ስላጸናለት ክብር ይገባውና ጌታችንን እያመሰገነ በምድር ላይ ወድቆ ሰገደ። ጌታችንም ሰላምታ ሰጥቶት በክብርና በምስጋና ወደ ሰማያት አረገ። ከዚያም በኋላ ጥቂት ሕመም ታሞ በሰላም አረፈ። ነፍሱንም የብርሃን መላእክት ተቀብለው የዘላለም ሕይወት ማደሪያ ወደ ሆነ ማረፊያው አስገቡት። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከኛ ጋር ትኑር ለዘላለሙ አሜን። አርኬ ሰላም ለላሊበላ ሐናጺ መቅደስ በጥበበ በእብነ ይቡስ እንበለ መሬት ርጡበ ናሲኦ መብአተ እግዚአብሔር አብ በዘይት አመረ ሎቱ ምስፍና ወምግብ ወዝንቱ መአረ ተድላ ነገስተ ወህዝበ በእለተ ወልድ ተአግተ በንህበ። ሰኔ 12 ቀን የሚከበሩ ዓመታዊ ቅዱሳን በዓላት፦ ቅዱስ ሚካኤል ሊቀ መላእክት፣ ቅዱስ ላሊበላ ጻድቅ ንጉሥ ኢትዮጵያ፣ ቅድስት አፎምያ ባለቤቷ ቅዱስ አስተራኒቆስ፣ ቅዱስ ባህራን ቄሲስ፣ ቅዱስ እለእስክንድሮስ ሊቅ፣ አባ ዮስጦስ ሊቀ ጳጳሳት፣ የሐዋርያ ቅዱስ ማርቆስ ደቀ መዝሙር፣ አባ ቄርሎስ ሊቀ ጳጳሳት። ወርሃዊ በዓላት፦ ቅዱስ ማቴዎስ ሐዋርያ፣ ቅዱስ ዴሜጥሮስ፣ ቅዱስ ዮሐንስ አፈወርቅ፣ ቅዱስ ቴዎድሮስ ምስራቃዊ ሰማዕት፣ ቅድስት ክርስቶስ ሰምራ፣ አቡነ ሳሙኤል ዘዋልድባ። በሰማይም ሰልፍ ሆነ፣ ሚካኤልና መላእክቱ ዘንዶውን ተዋጉ፣ ዘንዶውም ከመላእክቱ ጋር ተዋጋ፣ አልቻላቸውምም። ከዚያውም ወዲያ በሰማይ ስፍራ አልተገኘላቸውም። ዓለሙንም ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው ታላቁ ዘንዶ እርሱ የቀደመው እባብ ወደ ምድር ተጣለ። ራእይ ምዕራፍ 12 ከቁጥር 7 ዘአቀረብኩ መሐሌት ያዘክሪ አላፍ መዕለ ተጸመርኩ ዘለፈ ለለአነበበ ተወከፈ ዘደትየ መጽሐፈ አንተ ርስከ እግዚኦ ጻድቀ መብለ ተወከፈ መዕለ አብኡ ብሎ አነ ዘተረፈ ነቢያተ ቅዱሳነ ወሐዋርያ ሰባክያነ ሰማዕት ወጻድቃን ወመላእክት ትጉሃን
دناغلي عدي ومنقسات هيرانا باركو باركو غباي ذاتي مكان اسكارا قوي ليهيك وانسو هزانا لذا هزفو بكرتاس ولذا هزفو انزيد رس لذا انببو ولذا ترقمو بلسان حدس ولا اسمو قعلو بزر منفس بزولة مماريام حرق تاكلو انباس هبرا يهمارنا يسوس كرستوس جيتاي هوي قبل زقناتيو بزاتي تنسا بزو مباكا قبولتي لك يدي هيتون أنستن يوم باند تكبرك له الجزية ميا جلجلو هنا على ملاك تني ياسب بشكر الجزية ما قرب له المسكانة تكبر نانتم قدس النبيات يوانجل سباكيان هواريا سمعت الناس أركان تجوهن ملاك في السماء دينا جلن دهم دجا قط ملك سات هوي جواي كسائر يمن سب سببتني كوباي بوتاباركو هنا متصاف ورد قط أزجيتو بران نادم تو يتصافون الناس أفهم كجزو دمارني يترقومون على نبابون برقات منفسنا بتمسطو هلنا الدمتا بدلن يام كلو يمتاس مريقي تايناتو بمريم طولت يسوس كريستوس باندلنتي مارن آمين وسبحات الاجزابير ولا ولادتو دنجل ولا مسكالو كبريق ويين آمين